ፍልስፍናዊ ርዕሰ ጉዳዮች ላይ የምናደርጋቸው ውይይቶች በዩቲዩብ እንዲደርሳችሁ ፔጃችንን ሰብስክራይብ ያድርጉ። እንደምን ሰነበታችሁ? ሸገር ካፌ ውስጥ ሳምንት መግቢያና መንደርደሪያ ያቀረበበት ውይይት ዛሬ ይቀጥላል። ሳምንት ከኛ ጋር ላልነበራችሁ አድማጮች ይሄ ፕሮግራም በአዲስ አበባ ዩኒቨርሲቲ በኢትዮጵያ ጥናትና ምርምር ተቋም አዳራሽ በተከታታይ የተካሄዱት ውይይቶች የሚቀርቡበት የውይይት ፕሮግራም ነው። የመጀመሪያው ሌክቸር በፕሮፌሰር አንድሪያስ ሸቴ የቀረበው ዘመናዊነትን የሚለየው ምንድነው ወይንም what's unique about modernity በሚል ርዕስ ላይ ተመርኩዘው ያቀረቡት ሲሆን እዚህ ካፌያችን ውስጥ ወይዘሮ ኤልሳቤጥ ወልደ ጊዮርጊስና አቶ ባህረ ነጋሽ በለጠ ይገኛሉ። ውይይት ያካሂዱበታል። ወይዘሮ ኤልሳቤጥ፣ አቶ ባህረ ነጋሽ ይሄንን ሌክቸር ይፈቱልናል? እንፈታው እንደሆነ አናቅም። ብቻ ያለፈው ሳምንት እንደተነጋገር ነው እኛም ፍላስፎች አይደለም ብዙ ጥያቄዎች ይኖራሉ። እነኚህ ጥያቄዎች ለፕሮፌሰር አንድሪያስ ሊቀርቡ ይችላሉ። ለማንኛውም ቅድም ከባህረ ነጋሽ ጋር ቅጅ ከመግባታችን በፊት ተነጋገር ነው ይሄ ሌክቸር የፕሮፌሰር አንድሪያስ ሌክቸር በተለይ የሚያተኩረው ፍልስፍና ላይ ነው፣ የሞደርኒቲ ፍልስፍና ላይ ሆኖ ሰውን ፈላስፋ ለማድረግ ሳይሆን ባህረ ነጋሽ እንዳለው ሰውን ዋናው ቁም ነገር ምንድነው ያለፈው የፕሮግራሙ ማስተዋወቂያም ላይ ትንሽ ጠቅሰነው ነበር። ዘመናዊነትን ልናስብበት ምንድነው ምን ያደረግ ነው አሁን ዘመናዊ ደመሆን ስንሞክር ወይም ራሱ የራሱ የዘመናዊነት ግፊ እየለወጠን ሲሄድ ምንድነው እየተካሄደ ያለው እኛስ ምን ፈልገው ምንድነው የሚለውን እንድናስብበት ነው። በፍልስፍናነት ደረጃ መስራት የለብንም። አውቀን እንድንገባበት ፍልስፎች ካሉት ተነስተን ምንድነው ንወያይበት አይደል? እና በፍልስፍና ላይ ተመሰረተ ንድፈ ሐሳብ ስለሆነ ነው ዘመናዊነት። ለማንኛውም ይሄ ወይዘሮ ማጃ እንዳለችው የፕሮፌሰር አንድሪያስ ሌክቸር ሆኖ ዋት ዩኒክ አባውት ሞደርኒቲ የሚለው ላይ የተመሰረተ ነው። ባህረ ነጋሽ አንኳር ሐሳቡን አውጥቷል ከፕሮፌሰር አንድሪያስ ሌክቸር። ይሄ እንግዲህ በጣም ኮንሴፕት ወይ ንድፈ ሐሳቦች የአውሮፓውያን ፍልስፍና ንድፈ ሐሳቦች ስላሉት የተለባለቀ ንግግር ይሆናል። ብዙ እንግሊዝኛን ጨምር ይሆናል መተርጎም አንዳንድ ቦታ ስለሚያስቸግር ብዙ እንግሊዝኛ ስለምንጨምር አድማጮች እንግዲህ ይቅርታ እንድታረጉልን። ትንሽ ስለ ፕሮፌሰር አንድሪያስ ለመናገር ፕሮፌሰር አንድሪያስ የአዲስ አበባ ዩኒቨርሲቲ ፕሬዚደንት ናቸው። ፍልስፍና እውቅ ከሚባሉት የአሜሪካን ሀገር ትምህርት ቤቶች ነው የተማሩት፣ ዊሊያምስ ኮሌጅ በአንደርግራጁዌት፣ ከዚያ ደግሞ የል ዩኒቨርሲቲ በፍልስፍና ፒኤችዲ ዲግሪያቸውን አግኝተዋል። የል እንግዲህ የአሜሪካ ቶፕ 5 ከሚባሉት ዩኒቨርሲቲዎች አንዱ ነው። ከዚያ ደግሞ በየቦታው እውቅ በሆኑ ዩኒቨርሲቲዎች እንደገና በአሜሪካ አስተምረዋል፣ በበርክሊ አስተምረዋል፣ በዩኒቨርሲቲ ኦፍ ፔንሲልቬኒያ አስተምረዋል፣ የል ራሱ አስተምረዋል፣ ብራውን ዩኒቨርሲቲ አስተምረዋል። እነኚህ በጣም የታወቁ ዩኒቨርሲቲዎች ናቸው፣ ፍልስፍና አስተምረዋል። አዲስ አበባ ዩኒቨርሲቲ ደግሞ ከተመለሱ በኋላ ያስተማሩት በፊሎሶፊ ኦፍ ሎ ነው ያስተማሩት። አሁን አዲስ አበባ ዩኒቨርሲቲ ፕሬዚደንት ሆነው ላለፉት 6 ዓመት ተኩል የአዲስ አበባ ዩኒቨርሲቲ ፕሬዚደንት ናቸው። እንግዲህ አንድሪያስ እንዳለው ይባል እንደነበር ነግረውኛል ከዚህ በፊት። አንድሪያስ እንዳለው የተማሪውን ማርክስ እንዳለው ኤግዛክትሊ ያው የተማሪውን ንቅናቄ ሪሊ የ60ዎቹን የተማሪዎች ንቅናቄ ጀመሩ ከሚባሉት አንዱ ናቸው እና ብዙ ተመክሮ ያላቸው ናቸው። በእውነት የሳቸውን የተናገሩትን የዋት ዩኒክ አባውት ሞደርኒቲ የሚለውን እኛ እንደ ጠቅለላ አርገን አቅርበን የሚገባንን ያቀረብ ነው እና አንዳንድ ቦታ ልንሳሳት እንችላለን። ይህንን በጥያቄና መልስ በደንብ ሊብራራ ይችላል። ደግሞ የተቻለ ፈላስፎችም ስላሆን የተቻለንን ያህል ከገባን ነው። ፕሮፌሰር እኮ ቀርበው ጥያቄ ለመመለስ ዝግጁ ናቸው። ስለዚህ እኛ እንደ መነሻ ያቀረቡትን ለማቅረብ እንሞክርና እሳቸው በጥያቄ ጉድለውን ይሞላሉ ነው ምትለው። ባህር ነጋሽ ጀምር እንግዲህ። ያው ባለፈው ማስተዋወቂያው ዝግጅት እንደጠቀስ ነው ለውይይት ያቀረቡት ዘመናዊነት የሚለው አስተሳሰብ ወይም ሞደርኒቲ የሚለው ጽንሰ ሀሳብ
እንደ እነ ሄግል ማርክስ እና ቬበርን በመሳሰሉ ሊቃውንት በሰፊው ውይይት የጥናትና የውይይት የምርምር መነሻ ሆኖ ቆይቷል። ይሄም አንዱ እንትኑ ምንድነው ባለፉት ጥቂት ዓመታት ውስጥ በዓለም ላይ የተስፋፋ ያለ የማህበረሰብ ያኗኗር መንገድ ነው። እና አሁን ምን እናዋሳው ይሄንን ዘመናዊነት ነው። ለምሳሌ የዛሬ 100 ዓመት የዛሬ 200 የዛሬ 300 ዓመት የነበሩትን ወይም አንድ የተወሰነ ቦታ ያለውን ብቻ ሳይሆን ዓለም ላይ የተስፋፋና የሰፈነ ያለ ያኗኗር መንገድ አለ። ያ ነው ያ ሞደርኒቲ ምን ምን ባህሪያት አሉት የሚለውን ነው እሳቸው በንግግራቸው ያቀረቡት። እና ትንሽ ላቋርጥና ይቅድማውን አንዳንድ ነገሮች እንግዲህ ያቋረጥኩ እንትን እላለሁ ባህር ነገር። ለምሳሌ ዌበርን ተናገርክ፣ ማርክስን ተናገርክ፣ ሄግልን ተናገርክ። እነኚህ ሶስቱ ሰዎች ላይ እነማን ናቸው እነኚህ ሰዎች ወይም ሞደርኒቲ ለሚለው አስተሳሰብ ለምንድን ነው ወሳኝ የሆኑት ለማለት አንዳንድ ትንተና ብሰጥ ሄግል ማን ነው? ምን አይነት አስተያየት ነበረው? እንደዚህ የሚለውን ነገር እነሱ ማን እንደሆኑ ማወቅ ቁልፍ ስለሆነ ትንሽ ተነትናቸዋል። ዌበር የጀርመን ፕሮፌሰር አንድሪያስ ይገልጸዋል፣ በምን ብዙ ቦታ ይናገራል ስለ ዌበር። ስለ ዌበር ለመናገር ዌበር የጀርመን ሶሲዮሎጂስት እና ፖለቲካል ኢኮኖሚስት የነበረ ሲሆን ሶሻል ቲዮሪ እና ሶሻል ሪሰርች የተባለውን በሰፊው ያስፋፋ ሰው ነበር። የዌበር ዋና አመለካከት የካፒታሊዝም እድገት ዲስኤንቻንትመንትን ወይም ዲስኢሉዥንመንትን ይሄ ዲስኤንቻንትመንት የሚለው ኮንሴፕት ከሚነሳው ለምሳሌ ኤንቻንትድ የሚለውን ቃል ብናስበው በአስማት ወይ በመተት መያዝ ማለት በአንድ አይነት አስተሳሰብ ያ አስተሳሰብ ተቆራኝቶ ሌላ አይነት አስተሳሰብ የማየት ችሎታን ማገዱ ነው። ስለዚህ ዲስኤንቻንትመንት የሚለው በሃይማኖት ከተመሰረተ የአስተሳሰብ ቁራኛ መላቀቅ እንደማለት ብናየው የሃይማኖቱንም ሽቅሽ እንደሱንልና ለማንኛውም ዲስኤንቻንትመንት ወይም ዲስኢሉዥንመንት መፍጠሩ አይቀርም የሚል ነበር የዌበር አስተሳሰብ። የካፒታሊዝም እድገት ማለት ነው። በጣም የታወቀው ደግሞ በኢኮኖሚክ ሶሲዮሎጂ ቲሲሱ ፕሮቴስታንት ኤቲክስ አንድ ስፒሪት ኦፍ ካፒታሊዝም በሚለው ነው። በዚህ ቲሲሱ ኤስቴቲክ ፕሮቴስታንቲዝም ለካፒታሊዝም መስፋፋትና በጣም መንሸራራት ወሳኝ ሲሆን የካፒታሊዝምን መነሻሻትና መጋነን የካፒታሊዝምን ቢሮክራሲ የራሽናል ሊጋል ኔሽን ስቴትን መስፋፋት የፈጠረው የፕሮቴስታንት ሃይማኖት አመለካከት ፍልስፍና ነው ብሎ ይገምት ነበር። ከካርል ማርክስ ለየት ብሎ ማለትም ማርክስ ዓለምን የሚተነትነው በቁስ አካልነት ወይም በማቴሪያል ፊሎሶፊ ሲሆን ዌበር ደግሞ የሃይማኖት ተጽዕኖዎችን በካፒታሊስት ባህል ውስጥ እንዴት እንደተንሸራፋ ነበር። ዌበር እንግዲህ በዚች መጽሐፉ የሚለው ካፒታሊዝም በሰሜን አውሮፓ ውስጥ የተንሸራራው የፕሮቴስታንት ኤቲክ ብዙሃኑን ሽራንና ሀብት ማካበትን ከሴኩለር ዓለሙ ጋር እንዲጎዳኝ በማድረጉ ነው ብሎ ያምን ነበር። ይሄ ግን ደግሞ ይሄ ብቻ ማለትም የፕሮቴስታንት ኤቲክ ብቻ ሳይሆን የካፒታሊዝምን መንሸራራት የረዳው ይሄ ግን አንዱ ወሳኝ አመለካከቱና ክፍሉ እንደሆነ ዌበር ያምን ነበር። ይህንን የፕሮቴስታንት ኤቲክ ከታላቅ ግብረ ገብነት ጋር ያያይዘዋል። ማለትም አንድ ግለሰብ በመስራትና ሀብት በማካበት ኑሮን ከመቋቋሙም በላይ መስራትና ሀብት ማካበት ደግሞ በሌላ መልኩ የአንድ ግለሰብን ውስጣዊ መንፈስ አበረታቶ የሞራል ወርቱን የሚጨምር ይሆናል ብሎ ያምን ነበር። ይሄ ማርክ ዌበር ነው በአጠቃላይ። ሄግል የአውሮፓውያን ፍልስፍና አባት ተብሎ የሚጠራው ጆርጅ ዊልሄልም ፍሬድሪሽ ሄግል የጀርመን ፈላስፋ ሲሆን ጀርመን አይዲያሊዝምና ፈጠሩ ከሚባሉት አንዱ ነው። ሂስቶሪሲስትና አይዲያሊስት የነበረው ፍልስፍናው የአውሮፓውያን ፍልስፍና ከመሰረቱ ቀየረው ይባላል። በሰፊው የሰራው አስተሳሰብና ስነ ፍጥረት ላይ፣ ሳብጀክት ኤንድ ኦብጀክት ኦፍ ኖሌጅ በሚለው ላይ፣ ሳይኮሎጂ በሚለው ላይ፣ መንግስት እና ታሪክ፣ ስነ ጥበብ፣ ሃይማኖትና ፍልስፍና ላይ ነው። ለዚህ ለፕሮፌሰር አንድሪያስ ንግግር መሰረት የሆነው ግን ስለ ታሪክ የጻፈው ይሆናል። ታሪክ ሄግል የሚለው
ፕሮግረሲቪስት መንገድ ማለት ከአንድ ደረጃ ወደ አንድ ደረጃ የሚያድግ ከበፊቱ ሂደቶቹ እየተማረ የሚራመድ ይሄ ተመክሮ ደግሞ ታሪክ በተራመደ ቁጥር በህገ መንግስት የተመሰረተ የዜጎች ያገዣ ስርዓት በአመክንዮ ላይ የቆመ መንግስት አዲስ የፍትህና የነጻነት አመለካከት እንደሚፈጥር ሄግል ያምናል። እኔ ትኩረታቸው ሄግልና ማርክስ እንደዚህ ላይ ሳይሆን እነዚህ ሰዎች ማናቸው የሚለውን እኔው እንጂ እሳቸው ያመላከቱት ንግግራቸውን ሲከፍቱ እነዚህን የመሳሰሉ ታላላቅ ሊቃውንት ስለ ዘመናዊነት ወይም ሞደርኒቲ የት ቦታ ተነሳ፣ ለምን ተነሳ የሚለውን ነገር ይወያዩበት ይከራከሩበት እንደነበረ ጠቅሰው የሌክቸራቸው ትኩረት ዘመናዊነት መነሻው ጊዜና ቦታ ባይታወቅም ባህሪያቱን ግን መለየት ይቻላል ከሚል መነሻ ነው ሌክቸራቸውን ያቀረቡት የሚመስለኝ። እና አሁን ለምሳሌ ይሄ የት ተነሳ እንደምን ተነሳ የሚለውን ነገር ይጠቅሱና ለምሳሌ አሁን ኤልሳቤት እንደጠቀሰችው ለዘመናዊነት መነሻ ምክንያት እየተባሉ ከሚጠቀሱት የተለያዩ ታሪካዊ ሁኔታዎች መካከል ይሄ የፕሮቴስታንቱ ቁጥብ የመንፈሳዊ አኗኗር መርሆ፣ የሰራተኛ ነጻነት፣ የከተሞች መስፋፋት፣ ዘመናዊ ሳይንስ፣ አዳዲስ የንግድ ድሎች፣ የኢንዱስትሪ አመራረትና የተለያዩ አዳዲስ ቴክኖሎጂዎች እንደ ምሳሌ ሊጠቀሱ ይችላሉ ይላሉ። ሆኖም ግን በእርግጠኝነት የዘመናዊነት መንስኤ የነበሩት ሁኔታዎች እነዚህ ናቸው ብሎ መለየትም ሆነ መጀመሪያ የታዩትም እዚህ ቦታ በዚህ ጊዜ ነው ብሎ ማለት ያዳግታል ይላሉ። ግን ዘመናዊነት የተጀመረው ከአውሮፓ ነው የሚል የተወሰነ ስምምነት አለ ይላሉ። ግን ምን ጊዜ የሚለውን ላይ ግን ምንም አይነት ስምምነት የለም። ፕሮፌሰር አንድሪያስ እንደሚያቀርቡት ግን የፕሮፌሰር አንድሪያስ የዘመናዊነት መነሻ ቦታና ጊዜ ለማወቅ የሚደረገው ጥረት ተሳካም አልተሳካም የዘመናዊነትን አንድ መሰረታዊ ባህሪ ራሱ ይሄ ድሩ ፍለጋው ያመለክታል ይላሉ። ይሄውም የዘመናዊነትን የራስን ታሪክ ተገንዛቢነት ማለትም ካለንበት ጊዜ ፈንጠር ብሎ ዘመናችንን ከሌሎች ዘመኖች ጋር የማነጻጸር ችሎታ። ስለዚህ አሁን አንድ ባህሪ የለዩት ምንድነው የዘመናዊነት ይሄ የራስን ታሪክ ተገንዛቢነትን ነው። ከዛ የራስን ታሪክ ተገንዛቢነትም ሆነ ሌሎች ብቸኛ መለያዎቹ ግን በተወሰነ የሰው ልጅ ታሪክ ሂደት ማለት አሁን ዶክተር ኤልዛቤት እንደጠቀሰችው ለምሳሌ የሄግል የታሪክ ሂደት በደረጃ ከዚህ ተነስቶ እዚህ ይደርሳል እንደዚህ እንደሚለው ሌሎችም የታሪክ ሂደት አስተያየቶች ወይ ቲዮሪዎች አሉ። በነዛ ላይ ሳይመረኮዝ ባህሪያቱን መለየት ይቻላል የሚል አስተያየት ይዘው ነው ፕሮፌሰር አንድሪያስ ያቀረቡት።